ውርለት የእግዚአብሔር ሴት ሳራ በልብስ ላይ የተሰራ አለ ስትል በቃ ያንን ነገር ወጣ ተመትቶብኝ ነበር እና በጣም ብዙ ነገር ነበር በቃ ያደረገብኝ። ህይወቴ ተለወጠ። ሁሌ ነው የሚያነበው ግን እኔ ማረጎና ምን አረከው ምን አረከው ያላረኩት ምን አለ። በዛ ሁኔታ ውስጥ ሲጋራ በወረቀት ጀመርኩኝ እያልኩኝ ሄ ከዛ እየተከፈለኝ ማጨስ ጀመርኩኝ። እኔ እንግዲህ መንፈሱ የሚሰራውን ስራ ቤቶች ተመልከ እሱ ለጌታ የተጠራ ነው በጌታ በኢየሱስ ክርስቶስ ህይወቱን ሙሉ ተመልከት ወደዚህ ህይወቱን ለጌታ ሊያገለግል ዘንድ ተጠርቷል። ከብላቴነቱ ጀምሮ ተመልከት ወደዚህ ጀም ለዘላለሙ ለቃው ሂድ በኢየሱስ ማውት በሰውነቴ ላይ አረገ። ለቃው ለቃው ሂድ ሂድ በጌታ በኢየሱስ ስም ለቃው ሂድ። አይኖቹ ላይ እሳት፣ ህይወቱ ላይ እሳት ያንከራተተው ህይወቱን የያዘ ሰርቶ እንዳይኖር ያደረገ በጌታ በኢየሱስ ስም እሳት እሳት ተናገር እሳት ተናገር እሳት ተናገር እሳት ተናገር እሳት ተናገር እሳት ተናገር እሳት በጌታ በኢየሱስ ስም እሳት እሳት እሳት። ከማን ጋር ነው ያለው ወንድማችን? ከማን ጋር ነው የመጣው? ነይ እህታችን ህይወቱን አንከራታች አደረከው። ህይወቱን ምታንከራትተው ዛሬ ኢየሱስ ስለሱ ቆሟል። ዛሬ ነፃ የሚያረጋው የኢየሱስ ደም የኢየሱስ ደም እሳት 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 አታረገው እሳት በጌታ በኢየሱስ እሳት። እሱ መጽሐፍ ቅዱስ ሁሌ ነው የሚያነበው ግን እኔ ማረገውና አቃለሁ። ምን አረከው ምን አረከው ተናገር ምን አረከው ያላረኩት ምን አለ ምን አረከው ተናገራ ተናገር ተናገር በልጅነቱ ተናገር ጌነት እንዲያስፋፋ ልጅ ይያለ ልጅ ይያለ ማለት ነው። በማያውቀው ነገር በቃ ሆሞሴክሹዋል የሚባለው ነገር ነው ያደረኩበት ግን እሱ እምቢ ይላል አልሰራም ይላል እምቢ ያደርጋል። እሱ ለጌታ የተጠራ ነው በጌታ በኢየሱስ ክርስቶስ ስም ህይወቱን ሙሉ ተመልከት ወደዚህ ህይወቱን ለጌታ ሊያገለግል ዘንድ ተጠርቷል። ከብላቴነቱ ጀምሮ ተመልከት ወደዚህ ጥም ለዘላለም ለቃው ሂድ በኢየሱስ ስም አውት። በግሮቻችን ቆመን ለጌታ ክብር እንሰጣለን። ሃሌሉያ ሃሌሉያ በግሮቻችን ቆመን ለጌታ ሃሌሉያ ሃሌሉያ ክብር ለጌታ ሃሌሉያ ኢየሱስ ጌታ ነው። እስቲ ለሚገባው ለንጉሱ ሃሌሉያ ሃሌሉያ ሃሌሉያ። ና ወንድሜ ተነስ ተነስ በጌታ በኢየሱስ ነፃ ወጣ ነው። ዛሬ በጌታ በኢየሱስ ክርስቶስ ደም የገባውን በእጁ ላይ ያለውን ማንኛውም ነገር ዛሬ ህይወቱን ነፃ ወጣ ነው በጌታ በኢየሱስም። ሳሙኤል ላይ ዛሬ ጌታ ይሰራል። ቆሻሻ አለም አድፈቱን ያጠበ ጌታ ዛሬ በኢየሱስ ክርስቶስም ዘመኑ ሁሉ ነፃ ነው በኢየሱስም አሜን። ለጌታ ልልታ ጭብጨባ ስጥ። የት ነው ያለኸው? የት ነው የመጣኸው? ካሰላን ከማን ጋር ነው የመጣኸው? ከእናትህ ከእናትህ ጋር ነይ እናት። ኢየሱስ ባታየኝ ማን ነበረ? ሳሙኤል ጌታ ይወድሃል። ጌታ ይወድሃል። አሜን አሜን ነው ወይ? አሜን። ህይወትን አንከራቶ የነበረውን ጨለማ ዛሬ ከላይ ላይ አውጥቶታል። አሜን ነው? አሜን። ነፃ ነህ ሳሙኤል። አሜን ነው? እናቴ ምን ነበር የሚያደርገው? ምንም የሚያመው ጠቅላላ ትምህርት ቤት ገብቶ ካምፓስ ማለት ነው 5 አመት ከዛ ወጣ። እሺ 5 አመት ሜዲስ ነበር ማለት 6 7 አመት ከዛ በቃ ያመመው የሞላ ሲያቅተው
ና በቃ ውጣ እኔ ያስረዛ ቱምላ ብዬ እዚ ነርስ ግባ አልኩት ብር ከፍዬ ላስገባ ይደርስና ከዛ ይመለሳል እምቢ ይለኛል ከዛ ደግሞ ሌላ ስራም እንዳይሰራ አልሰራም አልችልም ይለኛል እጁን እዚ ጣቱን እንትን ብሎታል ተወቅቶ ይሄንን ያረኩት ነፃነ ሳሚዬ ነፃነ ለሰው ሆኖ ነው የምኖረው ነፃነ በጌታ በኢየሱስ ከዛሬ ጀምሮ ግን አይሆንም ባንተ ላይ አሜን በላ አሜን በል አሜን በል በቃ ከእንግዲህ በኋላ በሱ ላይ ምንም አይነት መርገም አይሰራም የሚያጨነግፈው ጨለማ ለዘላለም አጨነገፍ ነው በኢየሱስም ከህይወቱ ላይ አስወገድ ነው በኢየሱስም በትምርቱ ልቆ ይሄዳል ከእንግዲህ በኋላ ከፍ ከፍ ይላል እንዳውም የጌታ አገልጋይ ይሆናል በኢየሱስም ሳሙኤልን ባረክ ነው Amen. Hallelujah. አሁን የሆነው ምንድነው? ውርለት የእግዚአብሔር ሴት ሳራ በልብስ ላይ ተሰራ አለ ስትል በቃ ያንን ነገር ወጣ ተመትቶብኝ ነበርና በጣም ብዙ ነገር ነበር በቃ ያደረገብኝ ህይወቴ ተለወጠ ሌላም ያነም ግን አለም ማረጎና ምን አረኩ ያላረኩት ምን አለ በዛ ሁኔታ ውስጥ ሲጋራ ወረቀት ጀመርኩኝ ይያልኩ ይሄ ከዛ እየተከፈለኝ ማጨስ ጀመርኩኝ እኔ እንግዲህ መንፈሱ የሚሰራው ስራ ጌታ የተጠራ ነው በጌታ በኢየሱስ ክርስቶስ ህይወቱን ሙሉ ተመልከት ወደዚህ ህይወቱን ለጌታ ሊያገለግል ዘንድ ተጠርቷል ከብላቴነቱ ጀምሮ ተመልከት ወደዚህ ጥም ለዘላለም ለቀው ሂድ በኢየሱስ አውጥ በልጅነቴ አራት ዓመት ያለ አታለው ሆሞሴክሹዋል ያንን ነገር በሰውነቴ ላይ አረጋ ስሜ ሳሙኤል ነው የመጣሁት ከአርሲ አሰላ ነው እና የሆነልኝ ነገር እኔ በጣም ብዙ ነው እኔ መናገር ራሱ የለኝም እና ትንሽ የዘረዘርኩት ነገር አለ ከዚህ ላይ ለምሳሌ ይሄ እኔ ያልኩት የህይወት ታሪክ ራሱ እኔ በቃ በጣም በቃ በእንትን ውስጥ ነው ያለፈው በወጥመድ ውስጥ በእስራት ውስጥ ከልጅነቴ ጀምሮ ሰይጣን ይዋጋኛል እና ምንድነው ሙሎንጌል ቸርች ነበር ምናመልከው እኛ ቤተሰብ ማለት ነውና ልጅ ያለው አራት አመት አካባቢ ያለውኝ ምንድነው የሆነው እንደ በፊቱ ቸርች ሄድን ከዛ ያው ቸርች ውስጥ እኔ አንድ ቦታ መቀመጥ አይሆንልኝም በቃ ወይ ወደዚህ ወይ ወደዛ ስለምል አይቶኝ ሰባኪው በቃ ነብይ የማን ነው ይሄ ልጅ አለ መጀመሪያ ከዛ በኋላ ያው ቤተሰቦቼ ተነሱ የኛ ነው አሉ ይሄ ልጅ ነብይ ይሆናል አለ ከዛ እንደዛው ተመልሰን ወደ ቤት ሄድን ከዛ ኑሯችንን ቀጠለን ቤተሰብ ሆነን ማለት ነው እና ከዛ በኋላ ሰይጣን ዘር መዝራት ጀመረ በቃ በላይ ላይ ዘር መዝራት ጀመረ ምንድነው እሱ አንደኛው ምንድነው መጀመሪያ እንትን በልጅነቴ አራት አመት ያለው ጨቅላ አታለውኝ ሆሞሴክሹዋልነት ማለት ያው እንግዲህ ይሄንን ትረዳላችሁ ተማራችሁም ብዙ አላችሁ ይያስባሉና ያንን ነገር በሰውነቴ ላይ አረገ እኔ አላቀም ብዙም ይሆኑ ትንሽ የሰው ፊትን አላይም እሳት በጌታ በኢየሱስ እሳት እሱ መጽሐፍ ቅዱስ ሁሌ ነው የሚያነበው ግን እኔ ማረገውን አቃለሁ ምን አረከው ተናገር ምን አረከው ያላረኩት ምን አለ ምን አረከው ተናገር በልጅነቱ ተናገር ጌነት እንዲያስፋፋ ልጅ ይያለ ልጅ ይያለ ማለት ነው በማያቀው ነገር በቃ ሆሞሴክሹዋል የሚባለው ነገር ነው ያደረኩበት ግን እሱ እምቢ ይላል ተኝቼ ያንን ነገር ተደረኩኝ ከዛ በኋላ በቃ ያንን ነገር ምንም መናገር አልቻልኩኝም ውስጤ እንደዛ ያያለ ቸርች ሄዳለው እግዚአብሔርን አገለግላለው በቃ በሁሉ ነገር ይያረኩኝ ግን በዛ ሁኔታ ውስጥ አልቻልኩኝምና ለማንም ሳልናገር
በዛው በቃ መቀጠል ጀመርኩኝ። እንደገና ደግሞ በቃ የሆነ ዘርን ለምሳሌ በመታቁት ማስሩ ቤት የሚባለው ነገር ከአንድ እስከ 8 እኛ ክፍል ይያለው ኤሌመንተሪ ውስጥ በቃ በሰዎች የእግዚአብሔር ቃል ምንድነው የሚለው ኢየሱስ ክርስቶስ ሲናገር ከምትሰሙትና ከምታዩ ተጠበቁ ይላል። ያ ማለት በጣም ከባድ ነገር ነው። ሰው የሚያዩንና የሚሰሙን ነገር ለይቶ ማውጣት አለበት። ለምንድን ነው የምናየው ነገር ምኞት ነው ይስበናል፣ የምንሰማው ነገር ደግሞ እናስተላስለዋለን በውስጣችን። እና ያ ነገር በቃ የማየውን ነገር ውስጥ የተዘራ ግን ያንን ነገር በቃ ላለማረግ እና ጥረት አረኩኝ። ከዛ ከፍ ይያልኩኝ ደሞ ሲሄድ ኤሌመንተሪ ውስጥ ይያለው ያንን ማስቸርቤሽን ለማረግ የግድ ኢሬክሽን ስለሚያስፈልግ ምንድነው ማረገው በወረቀት ላይ ጠቅልዬ ሲጋራ ማጨስ ጀመርኩኝ። ያ ምንድነው በህክምናው የደም ዝውውር እንዲሰራ ነው። በጣም ሃይ ሲሆን ኢሬክሽን ያንን ነገር ፈጽማለሁ። እና በዛ ሆነ የተውስት ሲጋራን በወረቀት ጀመርኩኝ እያልኩኝ ሄድኩኝ። ከዛ የተከፈለኝ ማጨስ ጀመርኩኝ። እኔ እንግዲህ መንፈሱ የሚሰራውን ስራ እንግዲህ የእግዚአብሔር ህዝቦች ተመልከቱ። እና እየተከፈለኝ ማጨስ ጀመርኩኝ። ሱቁ ውስጥ ሆኜ ማጨስ ጀመርኩኝ። እና በዛ ውስጥም አለፍኩኝ። ከዛ በኋላ እንደገና ደግሞ በጣም በቃ ቤተሰቦቼ እኔ በጣም አንዱ ወንድም አለኝ እንረዳለን በቃ የኛም ቤተሰቦች በጣም በስራ በቃ ታታሪ ነን፣ ሁሉ ነገር እንሰራለን። እና እዛ አካባቢ ላይ በዛ ነገር ስለሚያውቁ የሆነ አድባር አረጉብኝ። ያ ምንድነው አንደኛ ስሜን ቀየሩት። ምንድነው ጮሬ የሚባል ስም ሰጡኝ። ያ ማለት እድሜ ሲገፋ ነው ያወቅኩትኝ። እኔ የዛን ጊዜ ግን ተደባዳቢ ነበርኩኝ። በቃ የሆነ ሌብነት ያሰርቀኛል፣ እማልገባበት ቦታ ውስጥ የለም። እና በቃ ምንድነው ያደረገኝ እኔ ሌባ ሳልሆን አንድ እንግዲህ አንድ ነገር ልንገራችሁ፣ አንድ ሰው ሳይሰርቅ ሌባ ከተባለ ምንድነው ያው ተቀብሎታል ባይሰርቅም። እና በዛው መንገድ ውስጥ ሄድኩኝ። እና በጣም በቃ አብዝቼ ነገሮችን በቃ መስረቅ ጥሩ ታታሪ የነበርነውን ይሁን በጥሩ ስራ የምታወቀውን በመጥፎ ነገር ስሜን ቀየረው። እና ጮሬ የሚለው ሁለት ትርጉም አለው ሲገባኝ እኔ ካደኩኝ በኋላ። አንደኛው ምንድነው ያው እንግዲህ ማስቸርቤት ስለማድረግ ራሴን አልጠብቅም ቆሻሻ የሚል ነው፣ ወይም ደግሞ የቆሸሸ ነገር ማለት ነው። እና አንደኛው ትርጉም ይሄ ነው። ሁለተኛው ትርጉም ምንድነው በጣም ሰዎች ስለሚፈሩኝ በጣም እጣላለሁ። በቃ እብሪተኛ ነኝ። ሰው እንዲያየኝም አልፈልግም፣ እንዲናገረኝም አልፈልግም። አሁን ግን እግዚአብሔር ገዝቶኝ በጣም በቃ ውስጥ ያለውን ነገር ስላወጣ ነው እንደዚህ የምታዩኝ እንጂ አንድ ሰው እኔን አይነካኝም። በራሴ በፊት በነበርኩበት ወይም ስጋዬ በሚገለጥበት ጊዜ ማለት ነው። እና ምንድነው የሆነው ነገር ያንን ነገር በቃ ሁለተኛው ምንድነው ሁለተኛ ደግሞ ያወጣልኝ ስም ሰዎችን እኔን ስለሚፈሩኝ ጮሬ የሚለው ስር እኔ አደ በቃ እንትን አልኩት አፕሩቭ አረኩትኝ። ለምን ስለሚፈሩኝ በቃ ስለሚፈሩኝ ያንን ነገር ተቀበልኩትኝ። እሱ ግን ያደረገው ምንድነው ጮሬ ማለት በሌላ ትርጉሙ ደግሞ ፈሪ ወይም ደግሞ ፍርሃት ማለት ነው። እና ይሄንን ስም ይዤ እነኚህ ነገሮችን በሙሉ ይዤ በቃ ህይወቴን ቀጠልኩኝ ሄድኩኝ። እና በዛ ሁኔታ ውስጥ ሆኜ ግን ጌታን አገለግላለሁ። በቃል ላይ ያለኝ ነገር ደግሞ በጣም በቃ ቃል አነባለሁ። መጥፎ ሁኔታ ውስጥ ሆኜ ራሱ እግዚአብሔርን ነበር በቃ የምፈልገው የምመኘውም እሱ ነው። ለምን እሳት በጌታ በኢየሱስም እሳት እሱ መጽሐፍ ቅዱስ ሁሌ ነው የሚያነበው፣ ግን እኔ ማረገውን አውቃለሁ። ዓለምና የእግዚአብሔርን ነገር ሁለቱን እያስተያየው መሄድ በቃ አለ እንትን አልኩ አቃተኝ። ወይ ከጌታ አልሆንኩኝ ወይ ደግሞ ከዓለም አልሆንኩኝ። መሀል ላይ ህይወቴ እንዳለ አለቀ። እና አለፍኩኝ። ፕሪፕም ስገባ ያ ነገር እየቀጠለ ሆኖ ማለት ነው ሱሱ እየጨመረ ሄዶ ነገሮች ሁሉ እየጨመሩ ሄደው። ከዛ ፕሪፕ ላይም ደግሞ እንደገና ስገባ የሆንኩት ምንድን ነው ሱስ በደንብም አልጠቀምም ነበር። ከዛ እዛ ስገባ ምንድን ነው አሁን የዘመኑ ይሄ አደንዛዥ እጽ የሚባለው ሰው ምንድን ነው ትርጉሙን አያውቀውም። ከስሙ ራሱ ስንነሳ አደንዛዥ ነው። አደንዛዥ ማለት ምንድን ነው? 3 ሰዓት አንድ ሰው ተቀምጦ 30 ደቂቃ የተቀመጠ አይመስለውም። 3 ሰዓት ተቀምጦ ማለት ነው። ለምን ሲደነዝዝ አብኖርማል ነው የሚሆነው፣ ምንም ነገር አይሰማውም። እና ያንን ጀመርኩኝ። በልጆች ነው የጀመርኩት የማየውን ነገር በቃ
አስጀመሩኝ በዛው ቀጠልኩኝ ያንን ነገር ቀጠልኩበት ከዛ ወንድም ሳሙኤል እናቱ ማነች ማነ ስሙ ፈለቀች እህት ፈለቀች የታለች እዚህ የት ነሽ እዚህ አለች አዎ ነይ ወደፊት ወደፊት ቶሎ ብለ ባጭሩ እያለ ያለው ምንድነው አንደኛ ሆሞሴክሹዋል ነኝ ማለት ምን ማለት ነው ሆሞሴክሹዋል ማለት በተመሳሳይ ጾታ ወንድ ነው የሚያስፈልገው እና ግብረ ሶዶማይ ማለት እግዚአብሔር የሚጸየፈው ኃጢያት ውስጥ ነበርኩ አጋንንት ውስጥ የነበረ ሱሰኛ ነበርኩ ሱስ አለብኝ ሁለተኛ ደግሞ አደንጊያ ጽጭ ወይ ማሽሽ ወስድ ነበር ይሄ ደግሞ ትምርቴን በጣም ከፍተኛ ተጽኖ አሳድሮበት ነበር አመሌ ራሱ አስቸጋሪ አመል ነበርኝ ይሄን ሁሉ የሚያስደረገኝ መንፈሱ ነው እናትየው ኑ አንዴ ከሱ ጋር ايه ወንድሜ የሚለውን ነገር ሁሉ ያቁ ነበር እንደርሶ አው አድርጎ ይመጣል እኔ አላውቅም ግን ሲቆይ ሲቆጣ ሲገዘጸው በቃ ነው ያቃለው በእኔ ይወታንቺ ምን አገባሽ እግዚአብሔር ብቻ ነው የሚያገባው ይለኛል ስለኝ እኔ ግን እግዚአብሔር ያገባዋል ግን አንተ ትክክል አይደለም ልጄ ተመለስለው በቃ እኔ በእግዚአብሔር ነው ህይወቴን ያዘው አንቺ አይደለሽ ስለዚህ የሚለውን ነገር እንደሚያረግ ያቃሉ ማለት አው ያረጋ እሺ ከዛ በኋላ እዚ ሁለታ ይዘውት መጡ ውርለታ ይዘውት መጡ አው ምን ሆነ አሁን የሆነ ምንድነው ውርለት የእግዚአብሔር ሴት ሳራ እና እየተናገረች በደብተር በልብስ ላይ ተሰራ ነገር ገና እንትኑ ሳይገለጥ ማለት ነው የጻፍኩት ነገር ምንም ሳይሆን በልብስ ላይ ተሰራ አለ ስትል በቃ ያንን ነገር ወጣ ተመትቶብኝ ነበር እና በጣም ብዙ ነገር ነበር በቃ ያደረገብኝ ህይወቱን አንከራታች አደረከው ህይወቱን መታንከራትተው ዛሬ ኢየሱስ ስለሱ ቆሟል ዛሬ ነጻ የሚያርገው የኢየሱስ ደም የኢየሱስ ደም እሳት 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 አታረገው የሰው ጅብ እስከ ማድረግ ድረስ እኔን መንፈሱ ብዙ ነገር ይል ነበር አንተ አጣቀም እና ምንድነው ይሄ ሁሉ ነገር ግን ሳረግ ያንን ነገር እንዳላረግ እኔ ውስጤ ነበር ያረኩትኝ ለማንም አልናገርም አርግ ቢለኝ እንኳን ያንን ነገር አልተገብረውምና ለምን እንደ አጽያፊ እንደሆነ አቃለውኝ እና አልሆንኩለትም ለሱ ግዛት አልተገዘውለትም በዛ ለማላለስ እንጂ ለሱ አልተገዘውለትም እና ምን አረከው ያላረኩት ምን አለ ምን አረከው ተናገር በልጅነቱ ተናገር ጌነት እንዲያስፋፋ ልጅ ያለ ማለት ነው በማያውቀው ነገር በቃ ሆሞሴክሹዋል የሚባለው ነገር ነው ያደረኩ በግን እሱ እንብላል መንፈሱ ግን ውስጥ ነበር መንፈሱ ውስጥ የነበረው እና ለዛ ነገር በጣም ተገዥ ያልነበርኩምና ያንን ነገር ራሱ ግን ይሄ ማስተርቤሽን የሚባለው ነገር በጣም በቃ ቆየብኝና አልቻልኩኝም ዩኒቨርሲቲ ሞኜ ስመለስም ቤት በቃ የተለያየ ነገሮች አሁን ደግሞ በቅርብ ምንድነው 2010 ላይና የሆነብኝ ነገር ምንድነው ሊገለኝ በቃ ራስን ስቀል ራስን አጥፋ እኔ ውቃቢ ቤት አምልከኝ ከዛ የእግዚአብሔር ሴት እዚ ስትጸልይል መንፈሱ ጮሃ ከዛ ወጣ አዎ እሱ ለጌታ የተጠራ ነው በጌታ በኢየሱስ ክርስቶስ ህይወቱን ሙሉ ተመልከቶ ደስ ይሳት ህይወቱን ለጌታ ሊያገለግልን ተጠርቷል ከብላቴነቱ ጀምሮ ተመልከት በጌታ በኢየሱስ ስም ለዘላለም ለቀው ሂድ በኢየሱስ ስም አውት ወንድሜ ተነስ እሳት በጌታ በኢየሱስ ነጻ ወጣ ነው ዛሬ በጌታ በኢየሱስ ክርስቶስ ደም የገባውን በእጁ ላይ ያለውን ማንኛውም ነገር ዛሬ ህይወቱን ነጻ ወጣ ነው በጌታ በኢየሱስም ሳሙኤል ላይ ዛሬ ጌታ ይሰራል ቆሻሻ ዓለም አድፈቱን ያጠበ ጌታ ዛሬ በኢየሱስ ክርስቶስም ዘመኑ ሁሉ ነጻ ነው በኢየሱስም አሜን ለጌታ ልልታ ጭብጨባ ስጥ ከዛ በኋላ እንዴት ነው እስቲ ንገረን ከዛ በኋላ እንግዲህ ከወጣ በኋላ ምንድነው የሆንኩት በጣም ቀለለኝ የእግዚአብሔርንም ነገር ደግሞ መጽሐፍ ቅዱስንም በፊት አንብቤ ከመረዳው ይልቅ በቃ ገባኝ መጽሐፍ ቅዱስን ማንበብ ጀመርኩኝ ህይወቴ ተለወጠ ኢየሱስ ክርስቶስ ይባረክ ስለዚህ ከዛ በኋላ ተፈታል
ተፈታው ኢየሱስ ክርስቶስ የተባረከው ለጌታ ከፍ ያለ ልልታና ጭብጨባ ስጡ። የእግዚአብሔር ሴት እዚህ ስትጸልይ እኔ አክቹአሊ የለሁም ነበር፣ ነገር ግን ቅባቱ በእግዚአብሔር ሴት ላይም አለ። አሜን። እኔ ብኖርም ባልኖርም የእግዚአብሔር እጅ ከማዳን ምን አላለችም አላጠረችም። ኢየሱስ ይባረክ። ደግሞ ቅባት አስተላልፈያለሁ። አሜን። ባለቤቴ ነች፣ ቀብቻለሁ። እኔ ጋር የሚሰራው ያው መንፈስ እሷ ጋር ይሰራል። አሜን። ስለዚህ ነቀለው። አንድ ሰው ለጌታ ከፍ ያለ እልልታና ጭብጨባ። ኢየሱስ ይባረክ። ጌታን አመስግን። እንደተናገርከው የእግዚአብሔር ቃል ሙላት ከልጅነት ጀምሮ አለ። በደንብ ጌታ ፊት የእግዚአብሔርን ቃል ማንበብን ቀጥል። በኋላ ደግሞ ለጉባኤው ስጸልይ አንድ ላይ ጸልይላችኋለሁ። ማማ እግዚአብሔር አምላክ ይባርካችሁ። እግዚአብሔር አምላክ ይባርክ። እጆቻችሁን ዘርጉ። በጌታ በኢየሱስ ስም በሉ። እግዚአብሔር አምላክ ቀንበርን ሰብሯል። ቀንበራችሁ ተሰብሯል በሉ። በኢየሱስ ደም በሉ። ለዘላለም በሉ። ነፃ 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 ናችሁ። አሜን። ኢየሱስ ይባርካችሁ። ደስ እያላችሁ ወደ ቦታችሁ ሂዱ። ጌታ ኢየሱስ ይባረክ።